ማቋጣ ዝም ብሎ ማሰስ ይባላል ማንን እንጠይቅ እዚህ ጋር ይሄን የሚያክል ግብ ያለ ሰው ከመጣ ሆቴል ቤት ነው ወይስ ሰንበት ቤት አረከው ምን ማለት ነው አሃ ወዴት ነው ትምርት ቤታቹ ማስተዋቂያ አውጥቶ ነበር እሱ ለመመዝገብ መጣ ነው አስራ ፈለጋ እሺ ትምርት መስረጃ ይዛችኋል ዘማን አንቺም ስራ ፈለጋ ነው ስምሽ ማን ነው መነን መነን አሃ ተገ መሆኑ ነው መናኛ ምን የትምርት ደረጃሽ 10 plus 3 3 በትሪ ተበላው ስንት ጊዜ ይሄው ባለቤቴ ባገልግል እየላከችልኝ ታገልግል ጋር ተመሰለቻች ሰርቲ እንደተነሽ ቡጢ ቡጢ ነው ቀረደው እነዚህ ነው ብለኝ እድሜሽ ስንት ነው 18 ፍላሽ የለው የለውም አንተስ ዲፕ ነው ዲፕ ረድብን ያርገን እናቴ አቤት አቤት ምንድነው ዲፕ አይ ዲፕሎማ ማለት ነው ዲፕሎማ ሰጡ እኔም ዘመድ አጥቼ ነው እንጂ አንዱ ሰጠኝ ነበር ምን ዋጋ አለው የሰፈር ነሽ ቦሌ ቦሌ አዎ ቦሌ እዚህኛ ቦሌ የቦሌ ሰው ስራ ይፈልጋል እንዴ ለምን አንፈልግም እዚህ ድረስ ነው አላሉም እንዴ እንቺ ምን ማለት ነው አሁን እንደው አይ አሁን እዚህኛ ጋር ተቀጥረሽ በደሞዟ ማስቲካለት በይ እንጂ ምን ታደርጊባታለሽ እሱን ነኝ ማቀው እሱማ አንቺ ነሽ የምታቂው እኔ ታቃለሁ እናቴ ቦሌ ምኑ ጋር ነው ፓሪዚያን ትንሽ ገባ ብሎ ፓሪዚያን ትንሽ ገባ ብሎ ታዩ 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 እናቴ አንተዋወቀም አትልፊ ይቅርታ አድርግልኝ አደከምኩሽ ሼሞ በእውነት ተመችቶኛል ወጣ ከብር ስልክ ብቻ እኮ ነው የቀረ ስልክ አለሽ እንዴ እንጂ አልበዛም ለምን ለምን አስከቡ ነው ምኑ ነው የበዛው ምን ሰጠሽኝና በዛ እንግባበት ሂዱ ሂዱ ግቡ እንዴ ከዚህ የተሻለ ጥያቄ ጠይቋችሁም እኮ ስማ ከዋላው አይድ ላይኒ ደስታ ተንፈገው ሞኛቱን አዎ ወይ ቦሌ የቦሌም ሰው ስራ ይፈልጋል አርገን ግርግር ሳናበዛ ወስደን ቀብራለን እንዴ እኛ ደግሞ የተቀበረው ላይ ጽሁፍ እንጽፋለን እንዴ ንገሩልን አለ ዜና ቀጥሎ አይናችን እንዴ ቀጥሎ እናንተ ማስተዋቀሩናል እንዴ አይኒ ወኔ ኛሙ አይኒ ፍሰስ ምን አባ ነው እንት እንትን ጽሁፍ ነበር የምን ጽሁፍ ለማን የተጻፈው ለአባቴ ለአንተ አባት ሞቶ ማን ነው አባት ስሙ አለሙ አለሙ ይሄ ወንዙ ባልሻገር ያለው አለሙ ይሄ በቀደም ሞተው ምኑ ነው ልጁ ነው አባቴ ነው የሆነስ ያለው ማለቀ ጨረስንለት እናቴ አይ በዚህ ነው በዚህ ነው ነጣ አርገን እንዴ ነጣ አርገን ምንም ባለስለሰን በዚህ ነው ያው አሁን እናቴ ጽሁፍ ነበርኩ የምን ጽሁፍ ነፍሴ ሆይ ነፍሴ ነፍሴ ጣ ሌባ ላንተ አባት ምን ቢየል ጽፍ ትፈልጋለ ሌባ ነበር ቢየል ጻፍ ያባወራ ቢስ ያማግጥ ነበር ቢየል ጻፍ የቤት ሰራተኛ ያስኮበልን ነበር ቢየል ጻፍ አፉን ማንም ላይ ይከፍት ነበር እየሰከረ በየትቦ ይወድቅ ነበር ቢየል ጻፍ ምን ቢየል አንጣባት ልጻፍ ገንዘብ እኮ ከፍለናል ገንዘብ አይደለም ይሄ ሙያ ጥያቄ ነው እኔ ወድም ላለፉ 60 አመታት ለማንም ወመኔ አቤት ደግነት አቤት ምን ይያልን የጻፍ ነው በቂ ነው ከዚህ በኋላ ለሙያችን እንተማናለን ሌባ ሆነ ሌባ ያንጣባት ባዶ ነበር ባዶ ነው ስለ ለጥፍለት እኔ ወድም እ? እና ምንድነው የምትፈልገው? ጽሁፉን ራጉድ ፈላ ማን ነው ስለ እንደሽው? ናስቲ አቤት አይውል እንደሽው ሌባ ነው ወብየ እጩከ አሲዛለ ውጣ ውጣ ግልብት ብት ብዬ ዜናስ በሆንስ ኖሮ ዜናስ ምነው አሁን ዜና መሆን የመሽቀረ ቆንጆ ዜና ነኝ ቆንጆ ዜና ከሰኞ እስከ እሁድ ዋና ሰው ነኝ አይ ለፍቶ ጥሮ ግሮ መኖር ሲቻል በማን አለብኝነት ተነሳስቶ ነው እንጂ የሚባል ይሄ ፎቅ ደም የለመደን ነገርኩት ይሄ ፎቅ ታወራው ይሄ ፎቅ ከዚህ በፊት እዚህ ጋር ይኖር የነበረ አንድ እንደዚሁ ሱረቱን አጭሶ
ሲገባ እንደ በሰላም በሰላም ደና መሹ ባሻ ብሎኝ በሰላም ገባና አፍታም ሳይቆይ ተምዘግዝጎ መጣ ከሰባተኛ ፎቅ ተረፈ ልጅ አው ተረፈ ጎሽ ተረፈ ልጅ ተረፈ ጦሱ ጦሱ ለኔ ተረፈ እንዴት ነው በሱ ጉዳይ ጣቢያ ተመላለስኩት እኮ ቀጣለ መንገድ ቢሆን እኮ ከኢትዮጵያ ወጥቻለሁ አባ ባሻ ሚገርም ነው የምታካብዱት ፊልም ባው ያሰኛል ያገባው ጋሽዬ እንደምን ነው ወሮ በላይ ነው የምታቀኝ አቡች ነኝ እኮ አይ ሁሉ ነው አይ ድሪ አንተ ብራቱ ብራቱ ነው የምንቀጥ እግና ካባገረገው ግግ እንድግድገ ለገም ግን ንግ ሲጊ ስግቅ እግ እግ ጻጋና ጋቱ ቁጭ ይግ ፈገርኩ ተጋላጋ እንደም ቆንጆ ነው አገሻ ጋር ንግ ጉጉ ሊግታ ጋች ግን ነገው ግግ እግ ንግላጋ ለገ ንግ እንዳታስቡት አረ እንዴ ስሙ እኔ በህይወት ቆሜ የናንተ ሐሳብ መቼም ቢሆን አይሳካም እኔ ገና ሳንጀምረው ሸር ለገበገ ተጀመረ ለገሽ ግን ተገኘ ጋር ነገህ ግን እንድግድገ ለገወዘ ገዘገ አው አልኩሻው አንተ ለምን እንደምናገር አንተ ቻውድሮስ አንተና አይደለ እዚህ ዘፈኑ መሪ አው ለኛ ድርጅት ጥሩ ነው ይሄ እኮ ጥሩ ነው በጣም ጥሩ ነው ሌላ ምግዜ እንደ ስራ እየተዋጩ አንዳንድ ዘፈን አውጡ ጥሩ ነው እንዴ ነበር ያልከው አልገባኝ ባክባ ውሻ አትገባህ እ አትደደብ አባቴ ገባበት ጉድጓድ ግባ ተነስ ስማ ብድር እንዳትለኝ ዳኒ በማርያም በእናትህ ሰምተህ ነቀዋለሁ በእናትህ አንዶም እጄ ስመለስ ምን አለኝ አይዲያ ዴቭ ሌላ ነገር ብትጠቀምበት ኧረ እባክህ እሺ ዳይት አተናን አንዴ በቀደም በቃ ስላላገኘው ነው በእግዚአብሔር በእናት ምን አገባኝ ምንድነው ለሰጠ ፈልጌ ነበር በቀደም ራሱ ቆይኛ ፈልጌ ስደውል ለምን ስልክ ማታነሳው ኦ በቀደም አ ዜብራ ላይ ነበርኩ በቀደም እግረኛው ነ ዜብራ ላይ አ ተከለከለ ህጉ ዜብራ ላይ አይዴ አይ ምን ልቆይ ጓደኛዬ ምን ስለያገናኘው እንዴ ጃምባውና ምግባን እንክታር ያከበላሽ ገጣች በኋላ መሬቱ ሽጠክ ላሞቹ ሽጠክ መከግዛልን ትበለው እግዚአብሔር እሱን ትበሉ ምንም ዓለም ትበሉ እሱ እኔ ገረመኝ እድሜ ልኩ የለፋበት ሙዚቃ አቁም ስለው ትንሽ አይሰማትም ዴ እንዴ ቆይ ልጅ የሚጠብሳቸው ሴቶች ሁሉ አይደርሱ ዳኞች ናቸው ሙዚቃ በጉሮሮ የሚመጡበት አቁም ምናምን ነው እኔ ምን አይነት ሴት እንደምታገናኘው አላውቅም እና አንድ ነገር እንኳን ብታረግለ ለዚህ ልጅ ማንንም የለም ታቂለን ዴ እሱ ቆይ እንደዚህ ምን ያጀዝበዋል እንዴ አልገባኝ መጀመሪያ ሚስት ከማግባቱ በፊት ዝናውን አይገነባም እንዴ? አንተ ነው የአንድ ሳምንት እድሜ ቀርቶ ይላል ገተወራለ? ባካታ ካብ 150 ብር ለሚገዛ ዝና ደሞ እንዴ? በቃ ለአንዱ ጋዜጠኛ ገንዘብ ይከፈላል? እ? ከዛ በኋላ ነጭ ሸሚዝ ዝና ጥቁር ኮቱን ቂቂላል ኮሌታውን ጣጣ ያረጋል ጋሎን ሙሉ ጄሉን ጨቂላል ያው እንደሚወጡት ማለት ከዛ ፖስተር እ? ከዛ በኋላ ይሄ አልፈልግም ምናምን ያለ ሴት ሁሉ ቬሎዋን እየጎተተች ወደ አሌክስ ጋር እኔና አንቺ ደሞ ከስር ራገፍ ያረገ ድርሻው ለሱን ሰጠና የቀንቱን ደሞ ባደስተኛና በጃንጥላ ስራ አደረጃጅተን እናት ምንም ያራዳን እኔ ደሞ እግዚአብሔር ነው ምን ይሄ ላድርግለት ዝግጁ ነው ዲመችሽ ወደስ በና አሁን ቁምት ጋር ልጅ ነሽ አይዷ ምን ያራዳን እንዴ ምን ይመስል አይዲያ ይሰበና አትዲ ለባ አይዲያ ኮንም ይል ይሰበና አይዴ ወሩ ታምሚገር ያብረ አጣርፈኝ ነገር እናረግለት አለ ችግር የለም ችግር የለም ይያገር አይዲያ ይወሩ ዲ ወሩ ሲናት ሽፋ ተመችሽ ወሩ ተመት ይደ እንት ነው ሳንቲሞሽ ሳንቲሙን ፈልጋው አለ ሳንቲሙን ፈልጋው አለ
I can do it. I can do it.